ሰላም ጤና ይስጥልን የፖስት ዩቲዩብ ቻናል ተከታታዮች ዛሬ እስኪ ወደ እናንተ ልናደርስ ብቅ ያልንበት ምክንያት ዊንዶው 10 እንዴት አድርገን በቀላሉና ባጭሩ መልኩ መጫን እንችላለን የሚለውን ነው ልናሳያችሁ ብቅ ያልነው። በጣም አጭር በሆነ መልኩ ነው ማሳያችሁ። እንግዲህ ዊንዶው 10ን ለመጫን የሚያስፈልጉ ነገር ምንድናቸው ብላችሁ ያው በቴሌግራም ብዙ ጊዜ እየጠየቃችሁ ነው ልጆች። ለመጫን የሚያስፈልጋችሁ ዩኤስቢ ፍላሽ ዲቫይስ ብቻ ነው ከናንተ የሚጠበቀው። ሌሎቹን እኔ ሁሉንም ማዘጋጅቼ አስቀምጥላችኋለሁ ቴሌግራም ላይ፣ እነኛን ዳውንሎድ አድርጋችሁ መጠቀም ነው ማለት ነው። ምናልባት ስቴፕ ባይ ስቴፕ አሳየን ስላላችሁን ስቴፕ ባይ ስቴፕ ላሳያችሁ። እስኪ ያንን ለማድረግ የሚያስፈልገው ኮኔክሽን ያስፈልጋል። ስለዚህ አሁን በቀጥታ ወደ ዕለቱ ቱቶሪያል ነው የምናልፈው። ግን ከዚያ በፊት ሁላችሁም ሰብስክራይብ፣ ላይክ እና ሼር እያደረጋችሁ ቆዩ ቻናሉ ላይ። ምክንያቱም ይሄን ዕውቀት እናንተ አሪፍ እንዳገኛችሁት መጠን ሌላ ልጆችም እየተጨነቁ ቻናሉን ካለማወቅ አንፃር ይሄንን መረጃ ሳያገኙት ይቀራሉ። ስለዚህ ላይክ ስታደርጉት ደግሞ ዩቲዩብ የራሱ የሆነ ሼሪንግ አልጎሪዝም አለው። ላይክ እናንተ ባደረጋችሁት መጠን ለሌላ ሰው ይደርሳል ማለት ነው። ስለዚህ ላይክ እና ሰብስክራይብ ማድረጋችሁን እንዳትዘነጉ የሚል መልእክት ነው ያለኝ። ወደ ዕለቱ መልእክት እናልፋለን። ሌላ ሰው ይደርሳል ማለት ነው። ስለዚህ ላይክ እና ሰብስክራይብ ማድረጋችሁን እንዳትዘነጉ የሚል መልእክት ነው ያለኝ። ወደ ዕለቱ መልእክት እናልፋለን። መጀመሪያ ላይ ወደ ጉግል ክሮም እናልፋለን። ጉግል ክሮም ስንመጣ ይሄኛውን ፔጅ ይከፍትልናል። ዊንዶው 10 ብለን ሰርች ማድረግ ነው። ሰርች እናድርገው። መጀመሪያ ላይ ይመጣል ዳውንሎድ ዊንዶው 10 ዲስክ ኢሜጅ የሚለውን ወይም አይኤስኦ ፋይል የሚለውን ትነኩታላችሁ ማለት ነው። ይሄን ስትነኩት ሰርች አድርጎ ይሄንን ኢንተርፌስ ያመጣል። እኛ የምንፈልገው አሁን ዳውንሎድ ማድረግ ነው ዊንዶው 10ን። እዚህ ጋር አፕዴት ይላል። አፕዴት ሌላ ጊዜ ሌላ ቱቶሪያል አዘጋጅቼ እመጣለሁ። አሁን ግን ዳውንሎድ ስለሆነ የምንፈልገው ዳውንሎድ ናው የምትለዋል ክሊክ ታደርጋላችሁ ማለት ነው። ይሄን ስትሉት ሚዲያ ክሬሽን ቱል ዳውንሎድ አድርግ ብሎ ይጠይቃችኋል። ኦኬ ይሄው እዚህ ጋር ሚዲያ ክሬሽን ቱል ፈጥሯል። ስለዚህ ይሄን ደብል ክሊክ ስታደርጉት ኦኬ አድሚኒስትሬተር ላርክ ብሏል። ረን አድርግ ትሉትና ይሄንን እንዳደረጋችሁት የራሱን ፕሮሰስ እያደረገ ይጠብቃችኋል ማለት ነው። ይሄ ዊንዶው 10 የራሱን ውስጡን ስራ እየሰራ ነው። በጣም ብዙ ከውስጥኛ ማናያቸው ኦፕሬሽኖች ይሰራሉ። ስለዚህ እነኛን አዘጋጅቶ እየጠበቀን ነው ማለት ነው ዊንዶውን ዳውንሎድ ለማድረግ። ኦኬ እስከዛው ድረስ ሰብስክራይብ፣ ላይክ አድርጉ፣ ሼር አድርጉት፣ ሌላ ሰው እንዲደርስ ለጓደኞቻችሁ ሼር አድርጉት፣ መረጃው ሌላ ሰውም ተዳራሽ እንዲሆን ማለት ነው። እሺ ጨርሶ ይሄን ኢንተርፌስ አምጥቶልናል። የራሱ ዊንዶው 10 ህግና መመሪያ አሉት። ስለዚህ እነኛን ህግና መመሪያዎች በሙሉ አንብቧቸው። እነኝን አሁን ላይሰንስ ምናምን ይላል እዚህ ጋር ኤክስፖርት እንዴት እንደሚደረግ የራሱ የሆነ መመሪያ አለው። አፕዴት እናደርግ ራሱ ይላል ይሁንና በጣም ብዙ ነገር ተቀምጧል። ስለዚህ ይሄን ዲቴል አንብቡት እናንተ። እኛ ለጊዜው አክሴፕት ህግና መመሪያውን አክሴፕት አድርጌያለሁ ብለን እዚህ እንቀጥላለን ማለት ነው። አክሴፕት እንዳደረጋችሁት አሁንም ፕሮሰስ ያደርጋል አሁንም። እሺ ትንሽ እንጠብቀው። ፕሮሰስ እያደረገ ነው። ፕሮሰስ እያደረገ ነው ማለት ነው። እሺ ይሄው ጨርሶ መጥቶልናል። ስለዚህ አሁን እኛ አፕዴት ይላል የመጀመሪያው ላይ አፕዴት አይደለም የምንፈልገው ክሬት ነው። ክሬት ኢንስታሌሽን ሚዲያ የምትለዋን ነው እሷን ነው የምንፈልገው እኛ። እቺን ካርጋችሁ በኋላ ኔክስት ትሉታላችሁ። ይሄ ሪኮመንድድ ሴቲንግ በራሱ ጊዜ ይሰጣችኋል። ዩኤስቢ ዩዝ ዘ ሪኮመንድድ ኦፕሽን ፎር ዚስ ፒሲ፣ ለዚህ ኮምፒውተር የተመረጠልህን ሴቲንግ ብትጠቀም የተሻለ ነው ብሎ ነው ያስቀመጠልኝ። ካልፈለጋችሁ እናንተ ይሁንና እቺን አጥፍታችሁ ስንት ነው 64 ቢት ነበር እሱ ያደረገው 32 ቢት ከፈለገው ጀስት ይሄኛውን ሰሌክት ማድረግ እችላለሁ። ላንጉጅ ሌላ የምትችሉ ከሆነ ደግሞ ይሄው በጣም ብዙ ላንጉጆች ተደርድረዋል። እነኝን ሰሌክት አድርጋችሁ እንደፈለጋችሁ መጫን ትችላላችሁ። እኔ ግን ሪኮመንድ ነው የምፈልገው ብዬው ኔክስት እቀጥላለሁ። እዚህ ጋር ዩኤስቢ ካስገባችሁ ኖርማል ዩኤስቢው ላይ ይሄዳል ወደ ዩኤስቢ። ምንድነው ኢት ኒድስ አትሊስት 8 ጂቢ የሆነ ዩኤስቢ ፍላሽ ድራይቭ ይፈልጋል። ግን እንደዛ ሳይሆን ሌላ ጊዜ ሁሉ
ይሄንን ዳውንሎድ ካደረጋችሁ ለብዙ ጊዜ የሚጠቅማችሁ አይሶ ፋይል ዳውንሎድ አድርግልኝ በኋላ ላይ በርን አድርገዋለሁ ወደ ዲቪዲ ወደ ዩኤስቢ ምናምን ሊሆን ይችላል። አይሶ ፋይል ብላችሁ ምረጡና ኔክስት በሉት። ኦኬ ስለዚህ የት ላስቀምጠው ይላል የት ያስቀምጥልን ማለት ነው። እሺ ዊንዶውስ ብዬ ዊንዶውስ ኦፐሬቲንግ ሲስተም ብዬ ዴስክቶፕ ላይ ይሄው አስቀምጥልኝ አልኩት ማለት ነው። ስለዚህ ይሄኛው ፕሮግረስ አድርጎ ይጨርሳል ማለት ነው። እስከሚጨርስ ድረስ ቪዲዮውን ፓውዝ ላድርገውና ትንሽ ተመልሼ እመጣለሁ። እስከዛው ድረስ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ጠብቁን ቤተሰቦች። ከልብ ነው የምናመሰግነው ስለምትከታተሉን። መልካም ቆይታ። እሺ ዳውንሎድ አድርጎ ጨርሶልናል። ስለዚህ አሁን ቀጥታ ወደ ሁለተኛው ስቴፕ ነው የምንሄደው። ሁለተኛው ስቴፕ ደግሞ ይህንን ቡት ለማድረግ የሚያስፈልጉን ሶፍትዌሮች አሉ። ሪፈዝ የሚባል አለ፣ ሪፈዝ አለ። ስለዚህ እሱን ዳውንሎድ ወደ ማድረግ እንሄዳለን ማለት ነው። ሪፈዝ ኦኬ የኛው ባክ እንበለውና ከዛ በኋላ እዚህኛው ከተመለሰ በኋላ ዳውንሎድ ዋት ሪፈዝ ይሄው ዳውንሎድ ሪፈዝ ስትሉት ይሄው ክሬት ቡቴብል ማድረጊያ ነው፣ ቡት ማድረጊያ ነው ሪፈዝ። ይሄኛው የመጀመሪያው ነው የሚወጣላችሁ። ይሄን ካደረጋችሁ በኋላ ይሄኛው ስቴፑ ነው እንዴት እንደሚያደርግ ነው ማንበብ ትችላላችሁ። እኔ ግን ኖርማል ወደ ቀጥታ ወደ ዳውንሎድ ወደሚለው እነካውና ከዛ በኋላ ኦኬ ሴቭ አደርገዋለሁ ማለት ነው። ይሄው ዳውንሎድ እያደረገ ነው። በጣም በሚገርም ፍጥነት ነው እየሄደ ያለው። ዳውንሎድ አድርጎ ጨርሷል። ስለዚህ ይሄኛው ዳውንሎድ ካደረገ ጨረሰ በኋላ ዳብል ክሊክ አድርጉት። ረን አድርገው ወይ አለ ረን አድርገው አወድ ነው። ይሄን ካደረገ በኋላ እዚህ ጋር በጣም መጠንቀቅ ያለባችሁ ነገር አለ። ፓርቲሽን ስኬማ እና እሺ ፈርስት ያው ፍለሻችን እኔ ሰክቻለሁ 16 ጂቢ የሆነ ዩኤስቢ ዲቫይስ አስገብቻለሁ። ስለዚህ ሰሌክት እናደርጋለን። አሁን ፋይሉን ያስቀመጥንበት ቦታ ዳውንሎድ አድርጎ የጨረሰው ይሄው ዊንዶውስ 10 ኦፕሬቲንግ ሲስተም ነው። ኦፕን ስንለው ይሄኛው ይመጣና ይሄኛው ኦፕን ሆነልን። አሁን እዚህ ጋር ጂፒቲ እና ኤምቢአር የሚባላል። ስለዚህ ይሄኛውን ቼክ ማድረግ አለብን ማለት ነው። ይሄኛውን ቼክ ለማድረግ ምን እናደርጋለን? ሰርች እናደርግና ኮምፒውተር ማኔጅመንት ኮምፒውተር ማኔጅመንት ላይ እንገባለን። ኮምፒውተር ማኔጅመንትን ኦፕን እንዳደረግ ነው ምን ይመጣል? ዲስክ ማኔጅመንት እዚህ ጋር ይኸው ስቶሬጅ ላይ ዲስክ ማኔጅመንት ስንለው እዚህ ጋር ያሉት በሙሉ ይመጡልናል። ከዛ ዲስክ 0 ላይ መጀመሪያው ላይ ራይት ክሊክ ታደርጋለህ። ፕሮፐርቲ እንላለን፣ ቮሊዩም እንላለን። ቮሊዩም ስንለው ኤምቢአር ይላል እዚህ ጋር። በደንብ ተመልከቱ እዚህ ጋር። ይሄን ካላደረጋችሁ መጫን አትችሉም። ኤምቢአር አለ፣ ጂፒቲ አለ። ስለዚህ ለዚህ ይሄ ኮምፒውተር አሁን ያለው የሃርድ ዲስኩ ፓርቲሽን ስኬማው ይሄው ፓርቲሽን ስታይሉ ወይም ፓርቲሽን ስኬማው ኤምቢአር ነው። ስለዚህ ይሄኛው ደግሞ እያለኝ ያለው ጂፒቲ ላድርግልህ ወይ አለ። አይ ነው አይደለም፣ ኤምቢአር ነው የምፈልገው። ኦኬ እዚህ ጋር ስለዚህ አሁን የሚቀጥለው ምንድነው? ዩኤስቢያችንን ኢንሰርት አድርገናል፣ ፋይላችንን ሰሌክት አድርገናል፣ ዳውንሎድ ያደረግነውን ጂፒቲ ነው ወይስ ኤምቢአር ነው የሚለውን ቼክ እናደርጋለን ማለት ነው። ስለዚህ እሱን ቼክ ካደረግን በኋላ ቼክ አድርገን ስታርት የሚለውን በተን ስንነካው ኦልሞስት ስታርት ካልነው ፋይል ውስጥ ያሉት በሙሉ ማቴሪያሎች ስለሚጠፉብን ሜሞሪ ካርድ ውስጥ ወይንም ዩኤስቢ ካርድ ውስጥ ያሉ ፋይሎች ስለሚጠፉ እነሱን ሪዘርቭ አድርግ ነው የሚለኝ። እሺ ሪዘርቭ አድርጌያለሁ ብዬ ኦኬ ብዬ ማስጀመር ነው ማለት ነው። በቃ ይሄን ካደረግን በኋላ ጨርሰናል። ኦልሞስት ወደ ኮምፒውተራችን ላይ እንሄዳለን። ኮምፒውተሩን ስዊች እናደርጋለን። ስዊች ካደረግን በኋላ እንደገና እናስነሳውና ኤችፒ ከሆነ ኤፍ9ን፣ ቶሺባ ከሆነ ወይም ዴል እንደዚህ ያሉ ኮምፒውተሮች ከሆኑ ደግሞ ኤፍ12ን ቶሎ ቶሎ መንካት ይኖርብናል። ይሄን ከነካን በኋላ ይሄኛው ኢንተርፌስ ይመጣል። ይሄን እሺ ተመልሰናል። ዊንዶው ኦልሞስት ኢንስቴል አድርጎ ጨርሷል። ሁሉንም ነገር ጨርሷል። ስለዚህ አሁን የመጨረሻዎቹ ሴቲንጎች ነው የምናስተካክለው። ይሄኛውን እንዳለ ሪኮመንድ ይሆናውን ዩናይትድ ስቴትስ የሚለውን የስ በሉት።
እሺ ትንሽ እንጠብቀው። አሁንም ትንሽ እንጠብቀው። ኪቦርድ ላይአውቱ ነው ዩኤስ ነው የኛው ያው ይሄ QWE ስታንዳርድ እንዲሆን ስለሆነ እሱኛው ቤስት ነው። እሱኛውን ኔክስት ማለት ትችላላችሁ። ሌላ ኪቦርድ ላይአውት አላችሁ ወይ ነው ያለው። ካላችሁ አድ አድርጉ፣ ከሌላችሁ ግን ስኪፕ ማለት ትችላላችሁ። እንዳለ ይህን ያለውን ኪቦርዳችሁ እንዲጠቀመው ከፈለጋችሁ ማለት ነው። ሌላው ስቴፕ ኔትወርክ ነው። ከኔትወርክ ጋር ተዛማጅ የሆኑ ጉዳዮች አሁን ስታርት ያደርጉላችኋል ማለት ነው። እሺ አሁንም ጠበቅ እናድርገው ትንሽ ያው ከስፒዱ ጋር ተያይዞ መሰለኝ ይሄ ነገር ዘግይት እያለ ያለው። ኦኬ ኦኬ ሬዲ እያደረገ ነው። ኦልሞስት ተርን ኦፍ እንዳታደርጉ እያለ ነው። ፒሲያችሁን ተርን ኦፍ እንዳታደርጉ። ይህ ተርን ኦፍ ካደረጋችሁ ምናልባት ኦፕሬቲንግ ሲስተሙ ክራሽ ሊያደርግ ይችላል። የተለያዩ አንዳንድ ረን የሚደረጉ ሴቲንጎች ኦልሞስት ማች አላደረጉ ያልተገናኙ ሊኖሩ ስለሚችሉ ኦፍ እንዳታደርጉ። እንደዚሁ ጠብቁኝ ትንሽ እያለ ነው። ዊንዶው ይሄን መልእክት እያስተላለፍላችሁ ነው። ከውስጥ ሆኖ ነው ማለት ነው እነኚህ መልእክቶች እያንዳንዳቸው የሚተላለፉት። ስለዚህ እዚህ ጋር አሁን ቀጣይ የመጣው ምንድነው ለፐርሰናል ዩዜጅ ነው ወይስ ለኦርጋናይዜሽን ነው እያለ ነው እዚህ ጋር የሚቀጥለው። እኔ ፐርሰናል ዩዜጅ ስለሆነ የምፈልገው ፐርሰናል ዩዜጅ ቀጥል ብየዋለሁ። እሺ ኔክስት እንለዋለን። አንድ ትንሽ ጠብቁ እያለ ነው። እሺ አሁን እዚህ ጋር ከደረሰ በኋላ እኔ ምንድነው እዚህ ጋር ማይክሮሶፍት አካውንት ጠይቆኛል። ማይክሮሶፍት አካውንት የለኝም። ኦፍላይን አካውንት ነው ልል የምችለው እኔ ኦፍላይን አካውንት ነው። ምናልባት መፍጠር ከፈለጋችሁ ክሬት አካውንት ብላችሁ ከዚህ የሚመጡትን ስቴፖች ተከትላችሁ መፍጠር ትችላላችሁ። ነገር ግን በኋላ ላይ ዊንዶው ኦልሞስት አክቲቬት ከሆነ በኋላ ወይም ኢንስቴል ከሆነ በኋላ መፍጠር ስለምትችሉ አሁን ለጊዜው ኦፍላይን አካውንት እለዋለሁ። ሳይን ዊዝ ኢንጆይ ኤ ፉል ሬንጅ ኦፍ ማይክሮሶፍት አፕ ኤንድ ሰርቪስ ነው የሚለው። ይሄኛው ኔክስት ካልኩት በጣም ብዙ ስቴፖች ያስኬዳል። ስለዚህ ሊሚትድ ኤክስፔሪየንስ የሚለውን እመርጥለታለሁ። ከዛ በኋላ እዚህ ጋር ስም ስጥ እያለ ነው። ስም ስጥ እያለ ነው። እስኪ እንደዚህ በውስጥ ብዬ ልስጠው። መልካም ኔክስት ትሉታላችሁ። ከዛ እዚህም ጋር ፓስዋርድ እየጠየቀ ነው። ኦኬ ስጡት። የራሳችሁን ፓስዋርድ መስጠት ትችላላችሁ ማለት ነው። የራሳችሁን ፓስዋርድ እዚህ ጋር መስጠት ትችላላችሁ። አሁንም ቅድም ያስገባችሁትን ፓስዋርድ ምን ታደርጋላችሁ? ኮንፊርም ታደርጋላችሁ። ድጋሚ ትሰጡትና ኔክስት ስትሉት አሁን ይሄኛው በጣም እዚህ ጋር አሪፍ ፊቸር ያለው ደግሞ ዊንዶው 10 ላይ በጣም አሪፍ ፊቸር የመጣው እዚህ ጋር አሁን እዚህ ጋር 3 ጥያቄ ጠይቃችኋል። ስለዚህ እነኚህ 3 ጥያቄዎች ትመልሱና ሌላ ጊዜ ምናልባት በሆነ አጋጣሚ ብትረሱት ፓስዋርዱን ብትረሱት እነኚህን ጥያቄዎች መልሳችሁ ሪስቶር ማድረግ ትችላላችሁ። በጣም አሪፍ ነገር እዚህ ጋር ማይክሮሶፍት ይዞት የመጣው እነኚህን 3 ጥያቄዎች መልሳችሁ ብትረሱት ፓስዋርዱን ብትረሱት በሆነ አጋጣሚ ከዚያ በኋላ እንዳለ ሪሴት ማድረግ ትችላላችሁ። ስለዚህ እነኚህን ጥያቄዎች በደንብ መመለሳችሁን አትዘንጉ ለማለት ያክል ነው። እሺ እንቀጥላለን። አሁንም በውስጥ ብየዋለሁ እኔ እስኪ ሶስቱንም ሲቲ ኦፍ ዩቦርን ይላል ኢትዮጵያ ብየዋለሁ። ሶስተኛው ጥያቄ ምንድነው? ቻይልድሁድ ኒክኔም እያለ ነው። ሎስት ይሄው ኦልሞስት ይሄ ጨርሷል ማለት ነው። አሁን ጨረሰ፣ ጥያቄዎቹን ጨርሷል። ስለዚህ ትንሽ ጠብቁኝና ላስተካክላችሁ እያለ ነው። እነኚህ ያው የራሱ የሆነ አሁን እዚህ ጋር ሎኬሽን አለ። ፎን ከሚገርማችሁ የጠፋ ስልክ እንኳን በዚህ ሊንክ አድርገን ወደፊት አሳያችኋለሁ። ምናልባት የጠፋ ስልክ እንኳን ማግኘት የሚቻልበት ሜካኒዝሞች አሉ።
ስለዚህ እንደዚህ ያሉ ነገሮችን ፊቸሮች እዚህ ጋር ስላሉ እንዳለ ሴቲንጉን ሪኮመንድ ያደረገውን የማይክሮሶፍት ሴቲንግን አክሰፕት ማድረግ ብቻ ነው እናንተ የሚጠበቅባችሁ። ከዚህ በኋላ ስራችን ኦልሞስት ሊጨርስ ትንሽ ነው የቀረው። ከስተማይዝ ማድረግ ከፈለጋችሁ ትችላላችሁ፣ ግን እኛ አሁን ከስተማይዝ ስናደርግ ታይም ስለሚበላብን እናልፈዋለን። እዚህ ጋር ካርታና help you get accept እናደርጋለን። ካርታና ኦኬ ሄይ ያለ ይሄው thank you Windows 10 for installing everything for this PC. we are getting everything ready for you ያለ ነው። ሁሉንም ነገር ከትንሽ ደቂቃዎች በኋላ አመቻችቼ እለቅልሃለሁ ያለ ነው። this might take several minutes, don't turn off your PC ነው ያለው። ስለዚህ Windows 10 ኦልሞስት በዚህ አይነት መልኩ ኢንስቴል አድርገን ጨርሰናል ማለት ነው። ተከበራችሁ የቦት ዩቲዩብ ቻናል ተከታታዮች ሙሉ ቪዲዮውን ስላያችሁት ከልብ አመሰግናለሁ። ቀጣይ ቪዲዮዎች ይዤ እቀርባለሁ። እስከዚያው ድረስ መልካም ጊዜ እላለሁ። ባይ ባይ።